ጭብጨባ። ህዝቡ ጠየቀ። ከተሞቻችን ልማት አላዩም፣ ኢንዱስትሪ አልተስፋፋም። ደብረ ብርሃን፣ ደሴ፣ ጎንደርና ማርቆስ ባጺዎቻችሁ ቀድሞ የለሙ ከተሞች ናቸው። ገዢ መደቦች ያለሟቸው ስለሆኑ አሁን እኛ በልማት ወደኋላ የቀሩ ከተሞች እናለማለን። ጭብጨባው የአቶ መለስ ዜናዊ ንግግር አቋረጠው። አቶ መለስ በጭብጨባው እንደምንም ብለው አየር ከሳሙ በኋላ ይገርማል፣ ባህር ዳርን የመሰለች የአባይና ጣና በረከት ያደረባት ለምለም ከተማ በኢንዱስትሪ ጭስ ትታፈን ብሎ መጠየቅ ነውር ይመስለኛል። ጭብጨባው አቋረጣችሁ። የተሰብሳቢው ጭብጨባ ባህር ዳር እንደ ዱባይ ወይም ኒውዮርክ ልትለማ ነው የተባለ ይመስል ነበር። አቶ መለስ በአጨብጫቢዎች እየተዝናኑ አስቡት፣ ባህር ዳር እና የጎጃም አካባቢ በተፈጥሮ የለማ ነው፣ የለምለም ምድር ባለቤቶች ናቸው። ኢንዱስትሪ ይህን ልምላሜ ያከስለዋል፣ ያጠፋዋል። መስኖና ጤፍን በመስመር በመዝራት መጠቀም ነው። ጎጃም እኮ በምስራቅ አፍሪካ ለምለም ምድር ነው። የገጠር ልማታችን መሰረቱ ጎጃም ነው። አቶ መለስን አሁንም ጭብጨባ አቋረጣቸው። ትዕይንቱ ቀጥሏል። ጤፍ ተወደደ የምትሉ ልክ ነው። ዛሬም መሬታችን ጤፍ እያለማ ነው። ነገር ግን በልማታዊ መንግስታችን ጤፍ ተመጋቢው ስለጨመረ ፈላጊውና አቅርቦቱ አልተመጣጠነም። ድሮ ጤፍ የማይበላው አሁን ጤፍ እንጀራ መብላት ጀምሯል። በዚህ ምክንያት ጤፍ ተወደደ። ለአቶ መለስ ንግግር የኤሌክትሪክ ኃይል ማመንጨት የሚችል የጭብጨባ ኃይል መነጨላቸው። የአቶ መለስ ንግግር ይዘቱን እንጂ ቃል በቃል አልወሰድኩትም። ባዶ ጭብጨባ የባዶነት ምልክት ነው። የተሰጠውን ሁሉ ሳይጠይቁ እየዋጡ በሚያጨበጭቡ አእምሯቸው ሳይሆን እጃቸው ለማጨብጨብ በጋለ ሰዎች ተጎድተናል። በኢህአዴግ የዘመን ስሌት ታሪክ ከዳግማዊ ምኒልክ ይጀምራል። ዳግማዊ ምኒልክ፣ ንግስት ዘውዲቱ፣ ልጅ ኢያሱ ሁነኛ የስልጣን ዘመን አልነበረውም፣ ይታለፋል። ቀዳማዊ ኃይለ ስላሴ፣ ኮሎኔል መንግስቱ ኃይለማርያም፣ አቶ መለስ ዜናዊ፣ አቶ ኃይለማርያም ደሳለኝ ሀገሪቱን ስድስት መሪዎች መርተዋል። ሰባተኛው እንደ ንጉስ ላሊበላ በእናታቸው ትዕንቢት ተነግሮላቸው ትዕንቢቱ እንደሚደርስ አምነው ፎቶ ከማንም ጋር ሳይነሱ አንዲት ፈረንሳዊት ብታፈቅራቸው እንኳን ንጉሱን መደፋፈር ነው ብለው ራሳቸውን ለንጉስነት ጠብቀው የመጡት ዶክተር አብይ አህመድ ናቸው። ደስ ይላል። የትንቢቱ ታሪክ ከራሳቸው አንደበት የተወሰደ። ሰባተኛው ንጉስ እየተናገሩ ነው። እኛ ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ ነን። ጭብጨባ። ማንም ኢትዮጵያዊ በየትም ቦታ እኩል ነው። እድላችን መደመር ነው። አንድ ነን። ጭብጨባ። የደቡብ ኢትዮጵያ ህዝቦች የገባር ስርዓትንና ጨቋኝ ገዢ መደብን በመታገል ጀግና ናቸው። ጭብጨባ። የአማራ ህዝብ ለኢትዮጵያ አንድነት ሙቷል፣ ደምቷል። ጭብጨባ። ጭብጨባ እንዴትና ለምን ብሎ ለመጠየቅ እድል ይነፍጋል። ከላይ የተዘረዘሩት ነገሮች ይዘተ ነገር ቢተነተኑ አንዳንዶች የሚፋለሱ ላያቸው ብቻ የሚያምር የሚመስል ግን በጭብጨባ ስለሚታሸጉ በማሸጊያ ውበት ብቻ እንኖራለን። አቶ ኃይለማርያም ደሳለኝ እየተናገሩ ነው። ከሰማይ በታች የማንፈታው ችግር አይኖርም። ኢህአዴግ ታድሷል፣ መስመራችን ጠርቷል። ቪቫ አቶ ኃይለማርያም የሚል ጭብጨባ ለሁለት ሳምንት ሙቆ ቆየ። በጭብጨባው መሃል ህዝባዊ ተቃውሞዎች ቀጠሉ። የጠባቡና ትምክተኛው የኤርትራና የግብፅ ተላላኪዎች ነው። ህዝቡ ጥያቄው የመልካም አስተዳደር ነው። አቶ ኃይለማርያም ይህን ሲናገሩ ዳጎስ ያለ ጭብጨባ ተበረከተላቸው። በሌላኛው ሳምንት ተቃውሞ ሲበረታ እኔ የለውጡ አካል ልሁን ስልጣን ለቅ ያለው ሲሉ ህንፃ የሚበሳ የሙገሳ ጭብጨባ ቀረበላቸው። በስልጣን ላይ ቆይቼ ችግር ፈታለሁ ሲሉ ያጨበጨቡት እለቅ ያለው ሲሉም ያጨበጭባሉ። እጅ አያስብም። በማያስቡ እጆች ጠያቂ ጭንቅላቶች በጭብጨባ ደንቁረዋል። የአማራ ህዝብ ከግንቦት 20 ቀን 1983 ወዲህ በስሙ መንገድ ቁሟል። በፊት ሌሎች ብሔሮች በገዥ መደብነቱ በጥርጣሬ ስለሚመለከቱት ይፈናቀል ነበር። አሁን አማራው እንደ ሌሎች ብሔሮች አንገቱን ቀና አድርጎ እየተጓዘ ነው። ካደሬው በተሰብሳቢው ጭብጨባ ንግግሩን አቋረጠ። የጭብጨባው ወላፈን ሲያልፍ የአማራ ህዝብ የብሔሮች መብት ከተከበረ ወዲህ በቋንቋ የመጠቀም መብቱ ተረጋግጧል። ዛሬ አማርኛ መናገር አያሳፍርም። በንጉሱና በደርግ ጊዜ በአማርኛ መናገር ያሳፍር ነበር። ጭብጨባው ደራ። ትምክተኞችና የግንቦት ሰባት ተላላኪዎች አማራ በዚህ ስርዓት እንዳልተጠቀመ፣ እንደተፈናቀለ፣ እንደሞተ ያወራሉ። የጸረ ሰላም ኃይሎችና የድሮ ስርዓት ናፋቂዎች አማራን የፌዴራል ስርዓት እንደተጫነበት ይናገራሉ። እናንተ ደግ የአማራ ህዝቦች ለእነዚህ ትምክተኞች ጆሮ ንፈጓቸው፣ አጋልጧቸው። አሁንም አዳራሹ በጭብጨባው ተናወጠ። እጃቸው ብቻ በሚንቀሳቀስ ሙታን አጨብጫቢዎች ስለታማ ጭንቅላታቸው
በድምጽ መበከል ዝገዋል። ጭብጨባ መስማማት ቢሆን ኑሮ ቀዳማዊ ኃይለ ሥላሴ ሙተው የሚመሩ ነበር። ግን ጭብጨባ ብዙ ጊዜ ያዳራሽ ውስጥ ስካር ነው። ጭንቅላቶች ካልተናገሩ እጆች ብቻ ከመሰከሩ መማር አለመማር ነው የሞራል ተጠየቅም ያስነሳል። ለምን እንዴት ባይ የሚሉ መዘን ጭንቅላቶች ወደ አደባባይ ይመጡ ዘንድ መንገዱ ካልተከፈተ በጭብጨባ የሚወዛ ደረቅ መሬት የለም። በሙቀት የሚወዛ ያጭብጫቢው እጅ ብቻ ነው። አጭብጫቢነት መሪዎችን አዚማ ማድርጓል። የህዝብን መሰረታዊ ጥያቄ አፋፍኑ በጊዜ ሂደት ያመጽ መነሻ ሆኗል። ጃንሆይ ባጭብጫቢዎች ባይደነቁሩ ኑሮ በላይም ባልተሰቀለ መፈንቅለ መንግስቱ ብሎም አብዮቱ ባልተቀሰቀሰ ነበር። ግን ጃንሆይ በጭብጨባው ሙቋቸው ተዘናጉ። የአብዮቱ ጎርፍም ወሰዳቸው። ለኮሎኔል መንግስቱም ለአቶ መለስም እንዲሁም ለአቶ ኃይለ ማርያም ጭብጨባ ትክክለኛ የህዝብን ስሜት እንዳያዳምጡ መሰናክል ሆኖባቸው ቆይቷል። በታሪክም ተወቃሽ ሆነዋል። ጭብጨባን ፍሩ ከጋዜጠኛና ደራሲ ከሻሳ አባበራ ከፊል ሐሳብ ከእንቧለሌ መጽሐፍ ወስጃለሁ። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ።